ጂሰስ በሉ እስቲ። ቁመትሽ ረዘም ያለ ጠይም ሴት ነሽ። ስምሽ ዜድ ዜድ ብሎ ነው የሚጠሩ ስምሽ። የሞት ቀንበር ተሰበረ በሏት እስቲ። ዘርሽን የበላ የሞት ስፒሪት ተሰበረ። ሊገድልሽ የወጣ መንፈስ ተመታ በሏት። አሜን። ከማን ጋር ነው የመጣችው? አሉ ቆሚስት ቆሙስቲ ከሷ ጋር የመጣችው ምናችሁ ናት? ጓደኛችን ናት። ስሟ ማን ነው? ዜድ። ምን ሆና ነው? አሟታ። መጨረሻ ላይ ነው የተቀመጣችሁት? አዎ። ነጻ ትውጣ። አሜን። ነጻ ትውጣ። አሜን። የጌታ መንፈስ ከዚህ ኦራ ፓሲታ ሮካ ፓራዳ ዓለም ገና ከዓለም ገና ዞሬ በቡታ ጅራ አድርጌ ወደ ወላይታ ሉሬ ፔራላ በወሰብራ ከደቡብ ነው የመጣች ማለት እዚህ ነው የምትኖረው፣ ግን ትውልዷ ደቡብ ነው። ስሙኝ፣ እግዚአብሔር ዘሯ ላይ ነው ያለው ሞት አለኝ። ስፒሪቱ ዘሯ እናቴ ሞታብኛል። እናትሽ ሞታለች፣ ወንድምሽ ሞቶብሻል፣ ዘሯ ላይ ነው ያለው አለኝ ጌታ። ተከትሎ ሊገላት ነው አለኝ። እናቴ ከሞተች ሁለት ወሯ ነው። ሁለት ወሯ ነው ከሞተች። የሞት ስፒሪት ተሰበረ። ዛሬ ልስበረው። ለእሷ ብቻ አይደለም፣ በዓለም ዙሪያ ሆናችሁ ፕሬዘንስ ቲቪ ቻናል የምትከታተሉ የሞት ስፒሪት ከቤታችሁ ላይ ተሰበረ። ዘር ቆጥሮ የሚመጣ ዘር ቆጥሮ የሚገባ በዘር ላይ ያለ የትኛውም ድግም እግዚአብሔር አለ፣ ልጅሽን ጥለሽ አትሞችም፣ አድኜሻለሁ፣ እድሜን ቀጥዬልሻለሁ። መርገም ተሰበረ። ክብር አምጡ እስቲ ለእግዚአብሔር። ትዕግስት የምትባይ ደግሞ ሌላ ሴት አየሁኝ። ያንቺ ችግር ደግሞ እግርሽ ላይ ነው፣ እግርሽ ላይ ነው ችግሩ። አቤት! እንደዚህ ያለኝ የጌታ መንፈስ ሹራ ፓካታ ልስበረው። ካን አይ ብሬክ ኢት? የስ አባዬ፣ መሰግናለሁ። የኔ አባት ኢየሱስ ኢየሱስ ጌታ ነው። አየኝ አየኝ፣ የኔ ጌታ የኔ አባት አየኝ ኢየሱስ። ሃሌሉያ! እስቲ እንቆቅልሽሽ ተፈታ በሏት። እንቆቅልሽሽ ተፈታ በሏት በሏት። እንቆቅልሽሽ ተፈታ በሏት። አሜን አሜን። እግርሽ ተፈወሰ። አሜን የኔ ጌታ አሜን ኢየሱስ አሜን አሜን። የኔ አባት አገኘኸኝ ኢየሱስ ጌታ ነው አባዬ። ሃሌሉያ! የቤተሰብሽ ቋጠሮ ከዚህ ቀን ጀምሮ ተፈታ። አሜን። ሽባ ሊያረግሽ የሚፈልግ መንፈስ ሽባ አስሮ ይታያል። ምኑ እግሬን ይታያል ይታያል። ምን ሆነሽ ነው? 26 ዓመት አላቅም፣ ያሳክከኛል እንዲሁ። ሃሌሉያ! የኔ ጌታ አባ፣ እጆቻችሁን ዘርጉና ፈረሰ በሉልኝ። አሜን። ፈረሰ በሉልኝ። አሜን። ፈረሰ በሉልኝ። አሜን። አራፋ አራባ ጋታጋ ሉክ፣ እግዚአብሔር አለ በሏት። ያንቺ ስራ ሲባረካየው። አሜን። ልክ ይሄ ሰዎች ተሰብስበው ምግብ ሲበሉ አለው። አሜን። ኢየሱስ ሹክራ ፓራቱ ነማ ሱክራ ዳለባ። ሃሌሉያ ሃሌሉያ። ዳሎ ሮፓ ራሺካታ ያንቺ እህልና ውሃሽን ባርካለሁ አለ። አሜን አሜን። የኔ ጌታ ምግብ ቤት አለው። አሜን። ሱካ ታራፓ የጌታ መንፈስ ይዞኝ ሄደ። ካን አይ ፕሮፌሰር አላሳፋ። እግዚአብሔር እንደዚህ አለኝ፣ መርገምሽን ሰብሬያለሁ። አሜን። በረከትሽን አስለቅቄያለሁ። አሜን። እስኪ በረከትሽ ተለቀቀ በሏት። አሜን። በረከትሽ ተለቀቀ በሏት። አሜን። በረከትሽ ተለቀቀ በሏት። አሜን አሜን አሜን። የኔ ጌታ ምልክት እንዲሆንሽ ነው። አንቺኛው አቆሚ ጨብጭኝ። ወይኔ እግዚአብሔር ሆይ ያየኝ አምላኬ ያያል በሉ። ከጎናቸው ያለው ሰው ያያል፣ ይሰማል፣ ይፈርዳል። ከጡት ጀምሮ ወደ ሰውነት የሚሰራጭ ነገር ዛሬ ይቆረጥ። አሜን። እስኪ እግዚአብሔር ቀደመ በሏት። አሜን። ሎክ ማን ነው እናንተ ቤት ጡቱን ያጉቴ ሚስት
በጡት ካንሰር የሞተች በጡት ካንሰር ነው የሞተችው ከጡት ጀምሮ ሰውነት ላይ የሚሰራጭ ልስበረው ይሰበር እሚገርምሽ ፍራት አንችላለ አውነት ነው አቤት አውነት ነው ፍራት አለ አውነት ነው ከጡትሽ ጋር በተገናኘ አይ የሆነ ነገር ልሆን ይችላልው ብለሽ ትፈራለሽ አዎ እሷን በህልምሽ ካየሻት ጊዜ ጀምሮ ነው ይሄ ነገር የመጣብሽ አውነት ነው ዛሬ በኢየሱስም ላፍርሰው አዎ እጆቻችሁን ዘርጉና ካንሰር ባንች ላይ ሰራን በሏት አሜን እግዚአብሔር ፈውስን ባል አንዳንዶቻችሁ ዝም ብላችሁ በከንቱ የምትፈሩ አላችሁ በኢየሱስም ፍራቱን ከላችሁ ላይ ገፈፍኩት አሜን እሺ ፍራት ተገፈፈ በሉ ፍራት ተገፈፈ በሉ ፍራት ተገፈፈ በሉ በጌታ በኢየሱስም የፍርሃት ስፒሪት ተመታ አሜን እሺ የፍርሃት ስፒሪት ተመታ በሉ አሜን አንዳንዶች አልተወለደም ይላሉ ሌሎች ተወልዷል ግን አልተሰቀለም ይላሉ ሌሎች ደግሞ ተወልዷል ተሰቅሏል ግን አይመጣም ይላሉ እኔ ግን እንዲህ ይላለሁ ያሻ ነበርና ካፈር የነበረው ከመንፈስ ሊወለድ በጸጋ ሊሽረው ያን አስጨናቂ ህግ ወደ ቀራንዮ እንደሚታረድ በግ በዝምታ ሊሄድ የተንቆጠቆጠ የክብር ዙፋኑን እንደምንም ቆጥሮ በግርግም ተገኝቷል ኢየሱስ ተወልዷል አምላክ ሆኖ ሳለ በሰውነት መንገድ ሰውን ሊያድን ወዷል ተወልዷል ኢየሱስ ያልሰማችሁ ስሙ ላልሰማም ማሰሙ ኃጢያትን ሊያስወግድ እሱ ኃጢያት ሆኖ የተረገመ ሰው በሚገደልበት በመስቀል ላይ ውሎ በመቃብር አርጎ ወደ ሲኦል ሊወርድ እሱ እርግማን ሆኖ እኛን እግዚአብሔር ጽድቅ በሞቱ ሊያደርግ በመስቀል ጠርቆ አሮጌው አዳምን ጠራርጎ አስወግዶ አዲሱን ሊያመጣ በሚያስደንቅ መንገድ የመጣው ኢየሱስ እሱ ብቻኛ ነው መታረቂያ መንገድ ያልሰማችሁ ስሙ ላልሰማም ማሰሙ ተወልዷል ኢየሱስ ተሰቅሏል ኢየሱስ ተነስተዋል ኢየሱስ ይመጣል ኢየሱስ